ሰላም እንደናችሁ ግዴ ሳምንታችንን ተብቀን ደሞ ዛሬ ተገናኝተናል እንግዲህ ዛሬ ሞጣ በየይ አንዳንድ ሰዎች እስኪ ትንሽ የጂኦግራፊው ከታቸው ምን ያህል ነው የሚለውን ነገር ደሞ አብረን ደሞ እንፈትሻለን ስለዚህ አብረን እንወጣለን አብረን ጠይቃለን ንዝናናለን እንስቃለን ኑ ሰላም ወንድማችን እንደና አሎ ግዜ ሰላም ነው ሰላም ነው ስሜ ማን ነው ከሰውን በለኝ ስራ ምንድነው ሞባይል ቢት ሰላማይት ስራሽ ምንድነው ሊስትሮ ሆነት ሊስትሮ በጣም ደስ ይላል አብርሃም ክፍሌ እሺ አብርሃም ክብራብ መስሎኝ ነው እሺ አይ ከአብርሃም ክፍሌ እሺ ስራ ምንድነው ስራ የመንግስት አያንቱ ታደስ ይባላል እሺ ስራሽ ምንድነው ካሽር ነኝ እጅጋየው ከበደ ስራውት ምንድነው ንግድ ነጋዴ ነው አዎ ንግዱ እንዴት ነው እንግዲህ ያው 50-50 ገድገድ እያለ ይስተካከል እመቤት ስራዎት ምንድን ነው የቤት እመቤት ነች ሰለሞን አለመስከር ስራ ምንድን ነው ባሎ ወይዘሮ መስታወት አበበ ስራዎት ምንድን ነው ይሄ የግል ንግድ ውስጥ ነው ያሉት ንግድ ውስጥ ነኝ እንዴት ነው ግን ንግዱ እንዴት ነው ንግዱ አሁን እንኳን ጥሩ አይደለም አስቻለው እባላለሁ አስቻለው ስራ ምንድን ነው ስራ የመብራት ኃይል ሰራተኛ ነኝ ካሊፋ ስራ ምንድን ነው ዳቦ ቢተምና ምሰር አገሬ አዎ ለትልቅ ስም ነው ያሽ አይደለ አዎ ነበር በጣም ትልቅ ስም ነው ያሽ ሰላም ነው ሰላም ስራ እንዴት ነው በጣም አሪፍ ጥያቄን ጠይቀና አሪፍ ከረሜላ ታበራኛለህ ከመለስኩ ነው መስካል መለስኩ ቸገረ ነው ያው እንደምናቀው እንግዲህ አዲስ አበባ የጅቡቲ ዋና መዲና ሆና ተመርጣለችና እንዴት አዲስ አበባ የጅቡቲ ዋና ከተማ ነው አዎ አዲስ አበባ የጅቡቲ ዋና ከተማ ሆና ተመርጣለች ያንን ጉዳይ እንዴት አርገታ ያው አዲስ አበባ ጅቡቲ? አዎ። እንዴት ነው? እኔ ይሄን ጉዳይ አልሰማሁም። ብዙ ኢትዮጵያውያን ላይ የደስታ ስሜት ፈጥሯል። አንቺ ላይስ ምን አይነት ስሜት ፈጠረ? ደስ ይላል ግን ያን ያክል ኢትዮጵያዊነታችን ምንም ያን ያክል ሴንስ የሚሰጥ ነገር ምንም አላየሁም እስካሁን። ምን ጠቀሜታ አለው? ብዙ ጥቅም አለው። ለኛ ለወጣቶች ምንም ነገር ምንም ጥቅም ያለው ስራ ምንም ነገር ምንም አድቫንቴጅ አላየሁም በዚህ ዙሪያ ማለት ነው። እንዴ ድሮም እኮ ጅቡቲ የኢትዮጵያ ናት። የትልቅ ደስታ ነው የሚሰማኝው ምክንያቱም አይደለም የጂቪቲ እኔ እንደ አሜሪካ ራሱ ብትሆን አንደኛው ብትሆን ደስ ይለኛል ያው እና ማንኛውም ኢትዮጵያዊ ደስታ ስሜት ይፈጥራል እና ጥሩ ነገር ነው ብዬ ነው የማስበው ያው ደስታ ነው የሚሰማኝ ደስታ ነው የሚሰማኝ እንዴ በጣም ደስ የሚል ነው እንጂ ደስ ብሏል በጣም ደስ የሚል ነገር ነው አዲስ አበባማ የኢትዮጵያ ዋና ከተማ ነች እንጂ ለጂቪቲ አልተመረጠችም እርግጠኛ ነኝ አዎ እርግጠኛ በጣም አሪፍ እሺ ሊዮና ይችላል ማዳጊ ሊዮና ይችላል ጅቡቲ ሌላ ሀገር ነው አዲስ አበባ ማለት ሌላ ሀገር አዲስ አበባ አይ ጅቡቲ ዋና ከተማ እንደተው ተመረጠች አረ በፍጹም አልሰማሁም ይሄን ሚዲያም ላይ አልሰማሁኝም ልትሆንም አትችልም ጅቡቲ እኮ የተገነጠለች ናት ተገንጥላ የራሷ መንግስት አላት የራሷ መናምን አላት እና አዲስ አበባ እንዴት ልትሆን አትችልም ታምኛለሽ በዚህ ዓለም እንደምትዞር ዓለም ግን ዓለም ትዞራለች በሳይንስም እንደተጠና ዓለም ትዞራለች እኔ በቆመችበት ያለች ነው የሚመስለኝ ዓለም ትሽከረከራለች በጂኦግራፊ የራሷ መዋር አላት ዓለም ትሽከረከራለች ዓለም ትሽከረከራለች ሂደት ነው የተፈጥሮ ሂደት እኮ ነው ዓለም ሳትሆን ምድር ናት ትሽከረከራለች ምድር በራሷ ዛቢያ ላይ ትዞራለች ይሄም ጂኦግራፊ ይደግፈዋል አሁን ዓለም ትሽከረከራለች ይባላል አይደል ዓለም ለምን እንደምትዞረው ያው አገሩን ለመለወጥ ወይንም አንድ ነገር የግል ድርጅቶች ናቸው የሚያዞሩት ዓለም አይ አይደለም ያው መላው ኢትዮጵያ ነው ማለት ይቻላል ዓለም ሴቷን አቋ አይደል ዓለም እኛ ምን ኖርበት ምድሪቷን ዓለም አዎ እንግዲህ እኔ አላውቅም እንደምዞር አላውቅም መሬት ትሽከረከራ ይዞራል ምናምን ሲባል አልሰማ መሬት ሳይሆን ፀሐይ መሰለኝ እኮ ነው አይደል ፀሐይ ትዞራለች ለምንድን ነው የምትዞረው ያው በቃ ኑሮ ለመለወጥ ወይንም ለማሻሻል ሊሆን ይችላል ያው እንደምትዞር አቃለ ለምን እንደምትዞር አላቀ እንደምትዞር ታቃለ ለምን እንደምትዞር ግን አታቀም ዓለም ትዞራለችና ዓለም ለምን እንደምትዞር እኔ እንጃ እሱን አላቀም ለምን ትዞራለች ገምት እናንተ እኮ ስታጠፉብንኛ አናታችን ነው የሚዞረው አረ አይዞርም አሁን ግን አስተካከለለ አዎ ለምን ሶፊ እየሰራ ነው ዓለም እንደምትሽከረከር ግን ታምናለ በእንደ እንትን ነው በእንደ ጂኦግራፊ ዓለም ትዞራለች ነው ይባለው እንግዲህ እሺ ዓለም ከዞረች ለምንድነኛ እስካሁን እየተገኘ ነው እኛ ስለምን አብረን አንዞር አናየውም ስትዞር አናየውም አዎ 365 መሬት ትሽከረከራለች ስንማር ድሮ ማለት ነው አዎ አሁን ግን ያሁኑ መሽከርከር ግን በጣም ከባዱ ነገር ነው እየተሽከረከረ ያለው ዓለም ትዞራለች ግን ለምንድነው የምትዞረው
የራሱ ያለው ሁኔታ ነው። የራሱ ያለው ሁኔታ የሚያዞራት ውበቷ ያው ከሀገሩቷ ካሉት ሁኔታዎች ጋር ስለሚያመሳስል ለመመሳሰል ካለው ከሀገሩ እንትን ጋር ለማስኬድ በጣም አሪፍ። ዓለም ትሽከረከራለች አይደል? አዎ። እሺ፣ ዓለም ከተሽከረከረች ታዲያ ለምንኛ እዚህ ሆነ? አይ እንደዚህ ይባላል እንጂ እውነት ነው እንዴ? አሁን ትሽከረከራለች ዓለም እንደዚህ ይባላል እንጂ ግን እውነቱ እኛ ጋር ያለ አይመስለኝም። አይመስልሽም? አዎ። እንዴ አብረን እየተሽከረከርን እኮ ነው። አብረን ነው የምንሽከረከረው አይደል? ከዚህ በላይ ምን መዞር አለ? ያው እኛም እየተሽከረከርን እኮ ነው። እየተሽከረከርን አይ እንዴት እንዞራለን? ምድር በራሷ ትዞራለች የራሷን ዛቢያ ላይ ሆና ማለት ነው። ለእኛ ላይ ይታየን ይችላል። ይሄ ሳይንስ ግኝት ነው። እኔ እንደማትዞር ስለማምን በቆመችበት እንዳለች ነው የማውቀው። ልክ ነሽ። ለምንድን ነው ትሽከረከረች እንጂ ሙሉ ሙሉ በመሬቱ የሚሽከረከርማ? እኛ አሁን እዚህ ቆመን እኮ ወደዛ ጋር ምን እንዞር ነበረ? ሙሉ መብላው መሬቱ ቢዞር ኖሮ እኛ አናውቅም። አሁን ይዞራል ይባላል። እንደዚህ ሲዞር እናየዋለን? አናየውም አይደል? አይ ይሄ እኛ እንድንዞር አልተፈቀደም። ያው መሬት እንድትዞር ነው። ለእኛ ግን አልተፈቀደልንም። ዓለም ትሽከረከራለች ከተባለ እኛ ለምን አሁን እስካሁን ኢትዮጵያ ውስጥ ሆነ? እኛማ ኢትዮጵያዊ ኢትዮጵያዊ ነው ስለምሸት በቃ የዜግነታችን ኢትዮጵያዊ ኢትዮጵያዊ ነው ማረግና ስለምፈልግ ነው። ግን በወሬ አይደለም በተግባር ነው እንጂ ኢትዮጵያዊን ነገር ኢትዮጵያዊነታችንን መግለጽ ያለብን በስራ ነው እንጂ በሌላ ወይንም በወሬ አይደለም ልልፈልጌ ነው። ልክ ነሽ። ዓለም የምትዞር ከሆነ ለምንኛ እዚህ ኢትዮጵያ ውስጥ ቀር ለምን ሌላ ሀገር አልሄድም? ይሄ እግዚአብሔር ስራ ነው ብዬ ነው ማምነው። ማለቴ ሁሉም የራሱ የሆነ የተሰጠው ቦታ አለ። ምናልባት ለእኛ የተሰጠን ኢትዮጵያ ልትሆን ትችላለች ብዬ ነው ማስበው። በእግዚአብሔር ስራማ አታስገባኝ እንጂ ያው ዓለም ትዞራለች። መሬት ነች የምትዞረው። ዓለም ሳትሆን መሬት ነች የምትዞረው። መሬት ይዞራል። መሬት ከዞረ ለምንኛ እዚህ ኢትዮጵያ ውስጥ ተገኘ? ለምን ሌላ ቦታ ላይ? አይ እኛማ መሬት በራሷ ዛቢያ ላይ ስለምትሽከረከር እኛ ደግሞ ባለንበት እዚሁ እንትን እንላለን። ፀሐይ ለምንድን ነው በሰሜን ወጣ በደቡብ የምትገባው? በሰሜን ወጣ በደቡብ የምትገባው? ያው ስትወጣ በታች አይደል የምትወጣው? በየት በኩል? ታች ትክክል። በታች ማለት ነው ፀሐይ በስተ ሰሜን ወጣ በስተ ደቡብ የምትገባው መሬት ስለምትዞር ነው እንጂ ፀሐይ አትዞርም። ፀሐይ እዛው እንዳለች መሬት ስለምትዞር ከሰሜን ተነስታ ዞር እስከምትመጣ ድረስ በ24 ሰዓት ውስጥ ወደዚህ ትገባለች ማለት ነው። በጣም አሪፍ። እንደዛ ነው፣ ግድ ነው። እንደዛ ነው ምን ያለበት። ለምን መውጫና መግቢያ ስለሆኑ መሰለ። በይ አንቺ ግን መውጫና መግቢያ በየት ነበር የሚመስልሽ? ያው በሰሜን በሰሜን ይወጣለች። በምስራቅ ትገባለች። በምስራቅ ትገባለች። ያው የተፈጥሮ ህግ ነው። ተፈጥሮ ህግ? አዎ የተፈጥሮ ህግ ነው። ያማ በቃ ግድ ነው። ፀሐይ በሰሜን ወጣ? አዎ በሰሜን ነው የምትወጣው። በደቡብ ትገባለች? ምላሽ የለኝም። አላውቀውም። እውነት አላውቀውም። እንጃ ለምንድን እንደሆነ እንጃ አላውቅም። ፀሐይ በሰሜን ወጣ ለምንድን ነው በደቡብ የምትገባው? እንትነች መሬት ይመስለኛል የምትሽከረከረው፣ እና ለዛ ይመስለኛል በሰሜን ወጣ በደቡብ የምትገባው። አንቺ ፀሐይ በየት የምትወጣ ነው የሚመስልሽ? በምዕራብ ነው? በምዕራብ? አይ በምስራቅ። በምስራቅ? በምስራቅ። በሰሜን ወጣ በደቡብ? በሰሜን ደግሞ አትወጣም እኮ። በየት ነው የምትወጣ? በምስራቅ ነው። እውነቴን ነው? አታወዛግብኝ። እንጃ ይሄ ከኔ ጭንቅላት በላይ ነው። አንተም ማገዝ ትችላለህ። ህንድ አሁን ጎረቤት ሀገራችን ነች። ከእሷ ጋር ያለን ግንኙነት እንዴት አድርገሽ የምትመለከችው? መጎራበታችን ጎረቤት መሆናችን ጥሩ ነው፣ ግን ከዛ አንጻር ደግሞ እኛ ወደ ውጭም ሂደን እንድንሰራ እዚህም ወይም እንድንሰራ የሆነ አድቫንቴጅ መፈጠር አለበት። አሪፍ ነው። ወቅታዊ ሁኔታ ጥሩ መግባባቶች አሉ። ከጎረቤት ሀገሮች ጋር ያለው ቁርኝነት ደስ ይላል። ይህ ደግሞ እንደ መልካም የሚገለጽ ነገር ነው። ከህንድ? አዎ ከጎረቤት ሀገር ህንድ ጋር ያለን ግንኙነት መልካም ግንኙነት አለን። ምክንያቱም የእኛ ልጆች ሄደው ህንድ ይማራሉ፣ ጥሩ ውጤት አምጥተው ይመለሳሉ። አሁን ደግሞ በጤናው ዘርፍ ህንድ በጣም ጎበዝ እየሆነች መጥታለች። ከህንድ ጋር ተጎራበት፣ ከቻይና ጋር ተጎራበት፣ ከአሜሪካን ጋር ተጎራበት ምንም ፋይዳ የለውም። ማለት እዚህ ከተማው ወጣት ምን ሰርቶ ይግባ? ለወጣት ስራ ፈጠራ ከሌለ ምንም ከህንድ ጋር ተጎራበት፣ ከቻይና ጋር ተጎራበት ምንም ሴንስ አይሰጥ። ምንም እንጃ
እንደ ጎረቤታችን አይደለችም። ምንድን ነች? ምናችን ነች? ደስ ጀመር ከኛ ጎረቤት አይደለም። ጎረቤት ሀገራት ነጁቲ ኬንያ እና ሱዳን ናቸው። እሺ ከጎረቤት ሀገር ህንድ ጋር ያለን ግንኙነት እንዴት አድርገው ነው የሚያዩት? ጥሩ ነው ብዬ ነው መስሎ። ከአፍሪካ ውስጥ አይደለችም። እንዴት ሆና ጎረቤት ልትሆን ትችላለች? ህንድ ጎረቤታችን አትርቃለች እኮ ትንሽ ሩቅ ናት እኮ ህንድ። ጎረቤቶቻችን ኬንያ ምናምን ቅርብ ቅርብ ያሉት ናቸው ጎረቤት የሚባሉ። ህንድ በጣም ይሩቅ ነው አይደል? አዎ ከህንድ ጋር ህንድ ያጣቀለ ጎረቤታችን ነች። አረ አይደለችም፣ ዘመናችን ነች። አረ አይደለችም፣ ህንድ ለቻይና ነው እንጂ ጎረቤት ለኛ አትሆንም። አዲስ አበባ የአፍሪካ መቀመጫ ናት ይባላልና ያ ከስራ በኋላችን ጋር ምንድነው የሚያገናኘው? የስራ ባህላችን በቃ ስራን እንደማንንቅ በቃ የስራ ፍላጎቱ እንዳለን ለስራ ተነሳሽ እንደሆንን ገልጸዋለሁ። አብረን ሰርተን እናድጋለን እንለወጣለን። ስለዚህ አንተም ትለወጣለህ? አዎ እኔ እንደዛ ነው የማምነው። ዲፕሎማሲ ነገር ነው እንጠቀም። ለዲፕሎማሲ ዲፕሎማሲ ምን እንደሚጠቅም ያው ለአንዳንድ ችግራት ለመፍታት ነው። አፍሪካ እንደምታውቀው ብዙ ችግር ያለባት ሀገር ናት። ስለዚህ ለዛ ለመወያየት ይጠቅማል ብዬ አስባለሁ። አዲስ አበባ የአፍሪካ መዲና መቀመጫ ነች ይባላል። ይሄ ደግሞ ከስራ ባህላችን ጋር ምንድን ነው የሚያገናኘው? ያው አዲስ አበባ ጠቅላላ የኢትዮጵያ ዋና ከተማ ስለሆነች የዲፕሎማሲ የሚካሄድበት ከተማ ስለሆነች ነው። ግን ወጣቱ ደግሞ ተለውጦና ስራ ምንም ሰርቶ ውሎ የሚገባበት ስራ ምንም አሁን ላይ የለም። የስራ ባህላችንማ ጥሩ አይደለም። አሁን ለምሳሌ ቆሻሻ እንጥላለን መንገድ ላይ ምናምን እንላለን። እንግዳ ተቀባይ እንደመሆናችን በጣም ከስራ ባህላችን ጋር አይሄድም። መስተካከል አለበት። ቆሻሻ ንጽህናችን አሁን እንደውም ጽዱ እየሆነ ነው አዲስ አበባና ጥሩ አያያዝ አለው። ከኛ ስራ ጋር ከስራ ባህላችን ጋር ምንድን ነው የሚያገናኘው? ከስራችን ጋር ምን ያገናኘው? ምንም አያገናኘው። የአፍሪካ መቀመጫ ናት። አሁን የአፍሪካ ዋና መቀመጫ ናት። አሁን ማለት የአፍሪካ አዲስ አበባ የአፍሪካ ዋና መቀመጫ ናት። ከኔ ስራ ጋር ሊሄድ እንዴት? መቀመጫ ሲባል ምን ማለት ነው? መቀመጫ ማለት የህብረቱ መቀመጫ ማለት ነው። የህብረቱ መቀመጫ። ከስራ ባህላችን ጋር ከሀገሪቱ የስራ ባህል ጋር ምንድን ነው ያለን ግንኙነት? አረ እንጃ። እናመሰግናለን። ቴንክ ዩ። መልካም ለሁላችን። እናመሰግናለን። አመሰግናለሁ። ኢቢኤስም በጣም ወዳቸዋለሁ። በርቱ። ይሄ ሰው በማገናኘት ሰው በመርዳት ኢቢኤስን አብዝቶ ሌላ ኢቢኤስ ይጨምርልን። አመሰግናለሁ። ሳምንት የት ሰፈር እንምጣ? እስኪ ንገሩ፣ የት መተን እንጠይቅላችሁ። እስከ ሳምንት መልካም ሳምንት። ወደ ስቱዲዮ እንመለስ።